የሰራዊት ጌታ እግዚአብሔር ቃሉ ቃል ነው ያደርጋል። ቃሉ መንፈስ ነው በሕይወታችን ውስጥ ይሰራል። በእምነት መቀበል ብቻ ያስፈልጋል። 23 ጊዜ ዘርቻለሁ 400 ቁጥር ላይ የኔ ጌታ ኢየሱስ 23 ጊዜ አትረፍርፎ ባርኮኛል። በቁጥር ብገልጸው በአሃዝ ከ2000 እስከ 85000 ድረስ ጌታ ባርኮኛል። 30 ዓመት በመምህርነት አገልግያለሁ። እንግሊዝኛ ነው ሳስተምር የነበርኩት ከኤሌመንተሪ እስከ ሃይ ስኩል። ከዛ በኋላ ጡረታ ወጥቻለሁ። የአገሪቱ ሕግ ነው። በ55ኛ ዓመቴ ላይ ጉልበት ነበረኝ። ስለዚህ በተለያዩ ኮንስትራክሽን ካምፓኒዎች በፕሮጀክት አስተዳዳሪነት 18 ዓመት ደግሞ ሰራው። አሁን ደግሞ እቤት ነው ያለሁት እንደ ጌታ ፈቃድ። ጌታ ግን እቤት ገብተሃል ፕሮጀክት ስራ የለም ብሎ አልጣለኝም፣ አልተወኝም። አንቀባሮ እያኖረኝ ነው። አንተ ትባርካለህ፣ መባረክን አትተውም፣ እኔም ደግሞ መዝራቴን አልተውም ብየዋለሁ ለኢየሱስ ጌታ። አንቀባሮ ያኖራችኋል። በጌታ በኢየሱስ ክርስቶስ ኃያል ስም የከበረ ልባዊ የፍቅር ሰላምታዬን አቀርብላችኋለሁ። ውድ አባታችን፣ ወንድማችን፣ ውድ እናታችን፣ እህታችን፣ የእግዚአብሔር አምላክ አገልጋዮች፣ ነቢያት፣ ከመላ ቤተሰባችሁ ጋር እንኳን ለዚህ አደረሳችሁ እላለሁ። እናንተም ሁላችሁ ቅዱሳን የጌታን ክንድ የቀመሳችሁ ጌታ የሚያደርገውን ድንቅና ታምራት ያወቃችሁ ከድንቁና ከታምራቱ በዚህ መንፈስ ቅዱስ በኃይል በሚሰራበት ስፍራ በመገኘት በረከትን ለመቀበል እኔም ዛሬ ነው የመጣሁት ለሁለተኛ ጊዜ። እናንተም እንኳን ደህና መጣችሁ እላለሁ። የኔ ጌታ ኢየሱስ እንደሚወደኝ ወዳችኋለሁ። ጌታ ኢየሱስ ከብዙ ፈተናዎች አውጥቶ ከሕፃንነቴ ጀምሮ እስከዚች ድረስ ኮትኩቶ አሳድጎኛል እና ስሙ ይባረክ። ስትዘምሩ እንዳትነቃነቁ ከሚባልበት ዘመን አልፎ በሪቫይቫል በመንፈስ ቅዱስ እሳት ተቀጣጥለን ዛሬ ዳዊት እንደጨፈረ በእግዚአብሔር ታቦት ፊት ሜልኮል ብትነቀውም እንደዚህ አይነት ነጻነት ያለበት አምልኮት ለማምለክ እግዚአብሔር ነቢያቱን ስላስነሳቸውና እንዲያገለግሉ ለክብሩ ስላቆማቸው ክብር ለስሙ ይሁን። እኔ ጊዜን መቆጠብ ስላለብኝ ባለፈ ሐሙስ ዕለት እግዚአብሔር ባርኮኛል። የእግዚአብሔር ሰው ነቢይ ደረሰ በረከትን እንድቀበል ባርኮኛል። እግዚአብሔር አሁንም አብዝቶ ይባርክ። ነቢይት ሳራም እግዚአብሔር አብዝቶ ይባርክሽ። ብዙ መመረቅ ደስ ይለኛል፣ ሆኖም ጊዜ መቆጠብ አለብኝ። ለምን ቆምክ ዛሬ ብትሉ እኔ በዘር ምክንያት ነው ቆምኩት በመጀመሪያ። ሌላውን ጊዜ ካለ ወደፊት እመሰክራለሁ። ነገር ግን ወሩን አላስታውስም እና 23 ጊዜ ዘርቻለሁ 400 ቁጥር ላይ የኔ ጌታ ኢየሱስ 23 ጊዜ አትረፍርፎ ባርኮኛል። አይ እኔ እግዚአብሔር አምላክ እየባረከኝ ልክ እንደ መደበኛ ሰራተኛ እንደ ባለ ደሞዝ እያኖረኝ እንዲህ አይነት ነገር መስማት አልፈልግም። ኢየሱስ ይችላል፣ ያደርጋል። እኔ ወደ ጌታ መጮህ ቀጠልኩ። ጌታ ደግሞ በሶስተኛው ቀን ድል አደረገ። አሃሃ እውነትም አምላክህ አምላክ ነው አለች የህይወት ጓደኛ። የሰራዊት ጌታ እግዚአብሔር አይዘበትበትም። የሰራዊት ጌታ እግዚአብሔር አንጠረጥረውም። ቃሉ ቃል ነው ያደርጋል። ቃሉ መንፈስ ነው በሕይወታችን ውስጥ ይሰራል። በእምነት መቀበል ብቻ ያስፈልጋል። ወገኖቼ በቁጥር ብገልጸው በአሃዝ ከ2000 እስከ 85000 ድረስ ጌታ ባርኮኛል። በመጨረሻ አንድ መልእክት መጣልኝ። ምንድን ነው? ለምን ትንሽ ሱቅ አትከፍትም የሚል ሀሳብ። እኔ ነጋዴ ሆኜ አላቅም። 30 ዓመት በመምህርነት አገልግያለሁ። እንግሊዝኛ ነው ሳስተምር የነበርኩት ከኤሌመንተሪ እስከ ሃይ ስኩል። ከዛ በኋላ ጡረታ ወጥቻለሁ። የአገሪቱ ሕግ ነው። በ55ኛ ዓመቴ ላይ ጉልበት ነበረኝ። ስለዚህ በተለያዩ ኮንስትራክሽን ካምፓኒዎች በፕሮጀክት አስተዳዳሪነት 18 ዓመት ደግሞ ሰራው እና አሁን ደግሞ እቤት ነው ያለሁት እንደ ጌታ ፈቃድ። ጌታ ግን እቤት ገብተሃል ፕሮጀክት ስራ የለም ብሎ አልጣለኝም፣ አልተወኝም። አንቀባሮ እያኖረኝ ነው። አንቀባሮ ያኖራችኋል። ፕሮቶኮልን እንድጠብቅ የረዳኝና የሚረዳኝ ጌታ ኢየሱስ ነው፣ ሰው አይደለም።
ሞራሊን የሚጠብቀው ራሱ ኢየሱስ ጌታ ነው። እንግዲህ እግዚአብሔር አምላክ እስከዚህ ታማኝ ሆኖልኛል እሱ መባረኩን አይቶም። አንተ ጌታ ኢየሱስ አንተ ትባርካለ መባረክን አትቶም እኔም ደግሞ መዝራቴን አልተውም ብየዋለሁ ለኢየሱስ ጌታ እንደዛ ነው ያልኩት። አሁንም ቀጥላለሁ እስከ መቼ ነው መዘራው? ወደ እሱ እስከሄድ ድረስ እዘራለሁ። ግን አንድ ነገር በውስጤ አለ። ለምን ጌታ ሚሊየነር አያደርገኝምና 400 ቁጥር ላይ ሳይሆን 400 ሚሊዮን ብር ለእግዚአብሔር ስራ መስጠት ብቻል? ይሄን ነው አሁን ውስጤ ያለው ነገር ይሄን ጌታ መንፈስ ቅዱስ ምናገረው ከውስጤ እንደሆነ ያቃል። የሰራዊት አምላክ እግዚአብሔር አብዝቶ ይባርካችሁ ዘመናችሁ ሁሉ ይባረክ። አሜን። ለእግዚአብሔር ክብር እንሰጣለን። ሃሌሉያ። ያው መምህር አብታሙ እንደነገሩን እየደጋገሙ ይዘራሉ። በ400 ቁጥር የእግዚአብሔር ሰው ሲያውጅ በዘሩት 23 ጊዜ ሁሉ የእግዚአብሔር የበረከት ጉብኝት አግኝቷቸዋል። ለእግዚአብሔር እንደገና ክብር እንሰጣለን። ሃሌሉያ። የእግዚአብሔር ሰው መጨረሻ ላይ መምህር አብታሙ የዘለሏት አክቹአሊ ጀምራዋት ነበር። በረከቱን ሁሉ እየተቀበሉ በዚህ ብቻ አላቆሙም። በዚህ በረከት ከቤት ከጡረታ ወጥተው አሁን ሱቁን ከፍተው እያስተዳደሩ ይገኛሉ። በዚህ በረከት ሃሌሉያ። ለጌታ ከፍ ያለ ልልታና ጭብጨባ ስጡ። ኢየሱስ ክርስቶስ ይባረክ። እጃችሁን ዘርጉና ወደ አባታችን እግዚአብሔር አምላክ ይባርኮት በሉ እስቲ። ከዚህ በላይ በሉ እስቲ ተአምራት ይሆናል በሉ። የእግዚአብሔር እጅ በኃይል ይገለጣል በሉ። እግዚአብሔር እጅ በኃይል ይገለጣል። በኢየሱስ ስም መስፋፋት ይሆናል በሉ። በኢየሱስ ስም መስፋፋት ይሆናል። አሜን አሜን። እግዚአብሔር አምላክ ይባረክ። አሜን። የእግዚአብሔር መንፈስ በኃይል ነክቷቸዋል። አሜን። ታንክ ዩ ጂሰስ። ኢየሱስ ይባረክ። አሜን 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 አሜን። ጌታ ስሙ የተባረከ ይሁን። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች፣ አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ